이것도 안 할게. 뭔 이 사람? 나는? 왜 나만 이 형 이것도 안 하고 있어? 엔카! 으쌰! 야켓을 만들자! 어. A few moments later. 리지와 좀! 맞지나! 리지! 야미다! 야미다! ገንዘብ የለኝም ያው እንደነገርኩት እኮ ትምርቴን እየጨረስኩት ዘንድሮ ስለሆነ ገንዘብ ገና አንተ ተጫዋች ነህ መሰለኝ ተጫዋች ነገር ነህ አንተ በጣም ነው የተጫወትከው እኮ ባንክም ብር የለህም ያለ የለኝም ለጊዜው የለኝም አረ ሳይኖር አትሳቅ አምርም አሁን ባንድ ጊዜ ማን በነገረኝ ኮሰኮስከኝ ሙት የሆነ ስጠጥ የሚል ነገር የለም ሰቀጠጥከኝ ነገ ከነገ ወዲያ ገንዘብ ይገኛልም እንዴ ሌባ አይደለም እኮ ፋዘር እኔ እኮ አሁን የመጣሁበት እኮ ዋ እሺ ተስ እሺ La cosa suena ra Scooby-Doo, papá. Y el pum.